አይነት የስኳር ህመም የኮሌስትሮል መጨመር እንዳብነት ማንሳት ይቻላል። ቦርጭ በተለይ የጤና መዘዙ በጣም ብዙ ነው። ሰዎች ቦርጭ ቢያሳስባቸውም የጤና ችግሩ ብዛም አይረዱትም። የስነ ልቦና ጫናው ግን በጣም ከፍተኛ ነው የሚታወቀው። በዛሬው ዝግጅት ስለ ቦርጭ ምክንያት ወይም የሚያስከትላቸው ችግሮች አናወራም። ይህንን ከፈለጋችሁ ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ፣ መመልከት ትችላላችሁ። በዛሬው ዝግጅት ግን እንዴት ላጥፋው ብለው ለሚጨነቁ ሰዎች መልስ ይሆናል ብዬ አስባለሁ። ይህን ዘዴ በጣም ሳይንሳዊ ስለሆነ መጠቀም ትችላላችሁ። ቦርጭን ለማጥፋት ብዙ መንገዶች አሉ። በዛሬው ዝግጅት የሞቀ ውሃ፣ የሎሚ ጭማቂ እና አፕል ሲዳር ቬኒገር ለቦርጭ ማጥፊያነት እንዴት ይውላል፣ ውህዱን እንዴት ማዘጋጀት እንደሚቻል አሳያችኋለሁ። ይህንን ውህድ ለማዘጋጀት የሚያስፈልጉን ነገሮች ሶስት ናቸው። አንደኛው አፕል ሴዳር ቬኒገር ነው። ይህንን አፕል ሴዳር ቬኒገር በማንኛውም ሱፐርማርኬት ውስጥ ታገኙታላችሁ። እሱን ገዝተን እናስቀምጣለን። እንዲሁም የሞቀ ውሃ ወይም ደግሞ ለብ ያለ ውሃ ይኖረናል። ይሄ ደግሞ የውሃው መጠን የሚሆነው 2 ብርጭቆ ያህል ነው የሚያስፈልገን የውሃ መጠን። እንዲሁም ሌላው ደግሞ ሶስተኛው የሚያስፈልገን ነገር ሎሚ ነው። ይህ ሎሚ የሚያስፈልገን መጠኑ በሾርባ ማንኪያ 2 ያህል የተጨመቀ ሎሚ ያስፈልገን። እንዲሁም አፕል ሴዳር ቬኒገራችንን እናዘጋጃለን ከእቃው ላይ በሚያስፈልገን መጠን። ይህም ማለት ደግሞ 2 የሾርባ ማንኪያ እንቀንሳለን። ከዛ ቅድም ባስቀመጥነው ለብ ያለ የብርጭቆ ውሃ ወይም ደግሞ የሞቀ የብርጭቆ ውሃ ውስጥ እንቀላቅላቸዋለን፣ ሎሚውንም አፕል ሴዳር ቬኒገሩንም። ስለዚህ ይሄ መጠጥ ሁል ጊዜ መወሰድ ያለበት ጥሩ ውጤት ለማግኘት በሞቀ ውሃ ነው ወይም ለብ ባለ ውሃ ውስጥ ነው። እንግዲህ ምግብ ከመብላታችን ወይም ደግሞ ጠዋት እንደተነሳን ይህንን ውህድ 2 ብርጭቆ በባዶ ሆዳችን እንጠጣለን። ይህንን ውህድ ለ7 ቀን ነው የምንጠጣው፣ በተከታታይ ለ7 ቀን እንጠጣለን። ስለዚህ ቅድም እንዳልኳችሁ ይሄ ውህድ ሲጠጣ የአካል ብቃት እንቅስቃሴ ማድረግ በጣም ይመከራል። እንዲሁም ደግሞ ስኳርነት ያላቸው ምግቦችን ከምግብ ዝርዝራችን ውስጥ ሙሉ ለሙሉ ብናስወግድ በጣም በአጭር ጊዜ ውስጥ የተሻለ ለውጥ ይገኛል ማለት ነው። ስለዚህ እንድትሞክሩ ትጋብዛችኋለሁ። ከተጠቀማችሁት በኋላ ደግሞ ውጤቱን ብታሳውቁኝ ደስ ይለኛል። የዛሬውን ዝግጅቴን እዚህ ላይ ያበቃኝ። ሌላ ቪዲዮዎች እንደዚህ እንድሰራላችሁ ከፈለጋችሁ ኮመንት ሴክሽን ላይ ኢንቦክስ አድርጉልኛላችሁ። የምትፈልጉትን ጥያቄዎችም እንዲሁ ማንሳት ትችላላችሁ። ቪዲዮውን ከወደዳችሁ ታዲያ ላይክ፣ ሼር እንዲሁም ሰብስክራይብ ማድረጉ እንዳትረሱ። እንዲሁም የደወሏን ምልክት በመጫን አዳዲስ ቪዲዮዎችን ስጭንላችሁ ወዲያው እንዲደርሳችሁ ማድረግ ትችላላችሁ። የዛሬውን እዚህ ላይ ያበቃኝ። መልካም ጊዜ።